በፈረንጆቹ 2024 የሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ በብዙ መልኩ ታሪካዊ የሚሆን ይመስላል። ዶናልድ ትራምፕ የሪፐብሊካን ፓርቲ እጩ የሚሆኑ ከሆነ ለመንበሩ የሚፋለሙ አምስተኛው የቀድሞ ፕሬዝዳንት ይሆናሉ። ከፕሬዝዳንት ጆ ባይደን ጋር ለመጨረሻው ስልጣን ፍልሚያ የሚቀርቡም ከሆነ በአሜሪካ የምርጫ ታሪክ በድጋሚ ለፕሬዝዳንትነት ፉክክር የተገናኙ ሰባተኛዎቹ ተፋላሚዎች መሆናቸው ነው። ሁለት ተፎካካሪዎች ዳግም ሲገናኙ ግዳ ባይሆንም እንደ ብርቅ የሚከሰት ነው። የቀድሞ ፕሬዝዳንት በክስ ውርጅብኝ የተጠለቀለቁ መሆናቸውን ስናስብ የአሜሪካን ፕሬዝዳንታዊ ምርጫን አጓጊ ያድርጓል። በአሜሪካዎቹ ታላላቅ ሚዲያ NPR እና PBS ኒውስ አወር በተሰበሰበው የፍላጎት ዳሰሳ ድምጽ አሜሪካውያኑ እንዳጠቃላይ በሁለቱም አዛውንቶች እየተሰላቹ ይመስላሉ። ሁለቱም ትራምፕም ሆኑ ባይደን ተፈላጊነታቸው አሉታዊ ምጣኔ የተመዘገበበት ነው። ምንም እንኳን ያቶ ዶናልድ ትራምፕ የከፋ ቢሆንም የባይደን ተፈላጊነት በ7% ነጥቦች ዝቅ ያለ ሲሆን ከተመዘገቡት መራጮች 44% ፍላጎታቸውን ሲያሳዩ 51%ዎቹ ድጋሚ ባናያቸው ብለዋል። የዶናልድ ትራምፕ ተፈላጊነት በ19% ነጥቦች ያሽቆለቆለ ነው። ከተመዘገቡት መራጮች ውስጥ 57%ዎቹ አንፈልጋቸውም ሲሉ 38%ዎቹ ናቸው ትራምፕ ይሻለናል ያሉት። በአንጻራዊነት በፓርቲያቸው ግን ሁለቱም ተፎካካሪዎች ተቀባይነት እንዳላቸው ነው የነ PBS ኒውስ አወር የምርጫ ዳሰሳ ጥናት የሚያሳየው። 3/4 ዲሞክራቶች በተወሰነ ደረጃ ባይደን የፓርቲያቸው እጩ መሆናቸውን ሲደግፉ፣ በተመሳሳይ 3/4 ሪፐብሊካኖችም የትራምፕን እጩነት ተቀብለውታል። በሁለቱም ተፎካካሪዎች 1/4 የፓርቲያቸው መራጮች በእጩነታቸው ደስተኛ አይደሉም። ምንም እንኳን ከደጋ ፊዎቹ የተከፉት በመጣኔ ቢያንስም ሁለቱንም የማይፈልጓቸው የፓርቲያቸው ሰዎች ቁጥር በቀላሉ የሚታይ አይደለም። የሚቺጋን ነዋሪው የሪፐብሊካን አባሉ አርት ፍራስካ ከመራጮቹ አንዱ ሲሆን ባለፈው ድምጹን ለትራምፕ የሰጠ ቢሆንም ድጋሚ ፕሬዝዳንት እንዲሆኑ አይፈልግም። ለአሜሪካው ግዙፍ የሬዲዮ ጣቢያ NPR እንደገለጸው የቀድሞውን ፕሬዝዳንት ስለሚጠላቸው ሳይሆን ይህን የወሰነው ተክለስብዕናቸው ውጤታማ ያልሆኑ ፕሬዝዳንት ያደርጋቸዋል ብሎ ስለሚሰጋ ነው። እንደማስበው ዶናልድ ትራምፕ አብሯቸው ሊሰራ የሚችል ኮንግረስ ቢያገኙ ነገሮች በጥሩ ሁኔታ ሊከናወኑ ይችላሉ። እኔ እንደሚመስለኝ በስብዕናቸው ምክንያት ብቻ ሰዎች እንቅፋት ይሆኑበታል ብዬ አስባለሁ። ይህን ደግሞ የምንፈልገው ውጤት አይሆንም። የዳሰሳ ድምጹ እንደሚያሳየው 1/4 የሚሆኑ የተመዘገቡ መራጮች በ2024ቱ ምርጫ በዶናልድ ትራምፕም ሆኑ ጆ ባይደን ባይመረጡ ደስታቸው እንደሆነ የገለጹ ናቸው። የበርኒ ሳንደርስ አድናቂና በ2020 ድምጿን ለጆ ባይደን የሰጠችው ጁሊ ቲንዳል ያለፈውን ለመድገም ሐሳብ የላትም። የ80 አመቱ ጆ ባይደን ለሐላፊነቱ እጅግ አርጅተዋል ባይናት። የጁሊ መከፋት ከዚህም ይብሳል። ለኤንፒአር እንደገለጸችው በሁለቱም የፖለቲካ ፓርቲዎች እጅጉን ተሰላችታለች። በተገቢ ሁኔታ ሀገሪቱ ሊጠቅም የሚችል ነገር ለመስራት ምንም ፍላጎት የላቸውም። እርስ በርስ መራኮታቸውን የቀጠሉት የሚያሳስባቸውም ይሄው ብቻ ነው። በዳሰሳው መሰረት በ2024ቱ ምርጫ ጆ ባይደንና ትራምፕ ያንገላንገት ተፋላሚ የሚሆኑ ይመስላል። ሆኖም መራጮች ገና የመጀመሪያ ደረጃ ተፎካካሪዎቻቸውን አላወቁምና ዳግም የመገናኘታቸው ግምት አሁን ትርጉም ላይሰጥ ይችላል። ሪፐብሊካን ፓርቲ ተፎካካሪውን እስኪያጭም ድረስ ግምቱ ግምት ሆኖ ተንጠልጥሎ ይቆያል። ባይሆን በባይደንና ትራምፕ የተሰላቹትን መራጮች ድርሻ ካየን የሶስተኛ ፓርቲ ተፎካካሪ ፍላጎት እንዳለ አመላካች ነው።